wenn er uns Schutz lassen hat. Amen. باستر بینیام شتای ودا ارتدوکس تواهدو قدست بیتا کرسیناچن کنورتن داده رگه سما درو آبی جرن بران داما کسید دستور ایگا بانیا لبدوش مالا نبدوش اندن نیونا تاکلیلو اندلی لوچو کولو نم کننم نامنو آسرکم نب مدو ارتدوکس مالا نو مین اینت مشرانو بنات گیتای کریبالی سلام بیتسب اندی ناشونیالو کبریش فا جوزف نیم انده تلمه رو بعد ازش وقتی نه بازن ویدیوی تمالشی لاتو متشالو انتها نه از من نرفت هرگالون دیدم دمو کم نگر تاگی نیو بتالاتو بیا سب کجود یه سال من تو آنگاگاری ناز نه ویدیو چیزی لاتو متشالو ود ویدیو کمی لاتو به فیگلش چانال ادیش کن اتو لایک شیر سابسکرایب بمارگ یه چانالو بیتسبونن دیر سابت لیدمو سابسکرایب کالا رگاچو ام سکن سرانه چندی سابسکرایب آرگونه بیت سبونو این ویدیو کامه جمع را چوبه بیت بلک جمع رو تاسا واسطه کلا چوده مو کامنت لیس کم تو دنیا رزاره ویدیو چنید آباد زیاکا وی گاراژالندی تلک ایرلندی ویس اس کانال تگرس کن ها بانک هدک تنی مکو باعث است امتی کو یال فور کنی تگرس کت آوری کو در کنی چونو آنتا کوسنان دینی ل مکینه گاراژ نال کو من یام مالندی مکینه ولی اسکرزونندی یه مک آباتر سوسی نور بی ببيتو هونو بقلالو كا 500 دولار اسكا 1000 دولار مسرات يفلقالو باسبورت لماوطات ايميجريشن ساينكراتتو فيزا لماغنا انفلقالو امباسي سايغبو امريكانا كندا مغبات يفلقالو انغدياوس ارسو ماني تلال ارسو بطام يقلدالو ها ليبلا دفر اني ميغرمني لك اندينا نغير سيمتا امنو يمر ميموكر سو بطام ياسك یمن آب باد یا که نوانت اکا کام جذب ساست برات که اتلم انکولتیم داست رانات بوی فی نمادر انکولتی قوشلا سریم من آمده تر کی چاره یه آنیم تیا که آلن خیرو تو یه یعنی کنچو یه نیگو جام تازمانه آره منو ساتش اندیوب تازمانش یعنی آله بمارالش آره منو ساتش تایی کی رو تیه تایی کی آتا ناتا فتاس بلک زیبال سبز کارل دیک اول تاب به کباتم مار رو ایشال آن اینی سومون کزی سریم بولا به کتمر تی در راست به بوتان درس ویاست ما رو ناسکوم حالا وی نیا کوم حالا می نهند مشور رانو بنات من یه سر رو نمشور روش گیتای کریبلی دم واقع مامه تو نی انشی وگه دنیا سرابوت آشمورانی راست ایی تو کانم با سلام تعلق داشت بناتش منم سعی میکنم لینی کو سال تیی کشوتا میکرتا آره منم چگریلو اندیش نو رجوع لکسال اندی ای تو دکه گنجی کام بزوم میاس چگر ما لکسم آها بابا تمه وتو. What؟ آنیکو متهم تا یکی باله. آتا؟ یه مجبور میام مرک آنا بیله یکی. آتا بانک میشاله بذم. سر نلزیک تا راچون اسکن مون بنا. مجبور اگزی. چر راشه ای سر. سو. انت نه. بهل می مالش. پسی. ولی گری زاری کرد. من آن. بهل می. سپس. هل موسی علی سعید چی تاچون لی؟ Aina nak cukup word kualu, word kualu. Aduh, macam tengah ramu setoran ada no. Fasau. Ya mikirai betal leh tapi jinab bergashi. Allah, Allah. Warga orang kabar negeri berfit gini amat mula form Allah. Eshi, eshi. Nah, gosh, eshi. Sim, sim mana? Nathnael. Nathi, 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 eshi. Nathnael. Sid. Ya bezal, ya bezal, ya bezal. Ya, Nathio, catat tak membazir negara? Sarah, mana nama Sarah? Club nama Sarah Gashi, DJ ni. Ya, Nathio, siapa ini? Club DJ. Sehat ya bezal, leh si baza berhul. Baik, angge dia le. Ya, bekerayu arat si semen tu betul berno mion ibe. Cegar elom baik, kafalalo Gashi, kafalalo. Turunoh, baik, turunoh. Geni ulle Nathio. Muka bau zicinyo abe itu, si? Aw, kagoni alle cuci beti tak kerai ya culej? Beti na, si Nathio. آه سلازي ولا ناتي راك كابيتي اشي قوبز قوبز ليش قوبز اي ناتي نابيتي ما كراتشو نايوك فرانسيس انغانو ايه سميكو منو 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 ما كاري منو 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 یه زینسو یه ویدیو راستش تیوله کنچارامه نیز درمونه لب تندس هنچار
ያው እንግዲህ ፍቅሪዝም ዛሬ በአጋጣሚ ተገናኝተናል። አጋጣሚውን ደግሞ የፈጠረው ዮኒ ቬጋስ በጣም እንደወደው እናከብረው እንድማችን እሱ ነው ያስተረቀን። ጻብ ጥል ለኛ ስለማይጠቅም እኔም በቤትም ተናግሬያለሁ። ታርቀናል ግን ክሱ አልተቋረጠም ነበር። ከዛሬ ጀምሮ ግን ክስንም እጄ አቋርጣለሁ። ዮኒ ቬጋስ በጣም አመሰግናለሁ። እሱም በዚህ ጉዳይ ላይ መሳተፍ አለብኝ መታረቅ አለባችሁ ብሎን አስታርቆናል። አላህ ይባርክ። አመሰግናለሁ ዩነት ሁላችሁ ንፍ ያስታረቃችሁኝ ነው መንሱር። እኔ እርቅ ወዳለ እርቅና ሰላም ፍቅር ባለበት ጥሩኝ ሮጪ ነው መጣው ቀድሜ ከቀጠሮ በፊት ሁነቴ ነው ነግራችሁ። እንደ ፍቅርና እንደ እርቅ ሞዶ ነገር የለም። ጸብና ብሔርተኝነት ዘረኝነት ባለበት ብጠሩ አልገኝም ጭራሽ። ስለዚህ ስላደረጋችሁት በሙሉ ከልብ አመሰግናችኋለሁ። ብዙ ሰው ተጣልቷል ምናምን እየተባለ ክስ እያለ ብዙ ይሄ ወሬ ተናፍሶ ነበር። ስለዚህ ከልብ አመሰግናለሁ። አውቄ ፍቅሪ ዘመን ማን ነው በቁም ነገር ተናዶበት እስከ መካሰስ የሚደርስ? እሱን እኮ የሚያረጉን ነገር በሙሉ በቀል መውሰድ ነው ያለብን። እዚህ ወጣት ዶክተር ላይ የተፈጸመበት ግድያ በርካቶችን ያስቆጣ ሆኗል። መሀል አዲስ አበባ ቦሌ አትላስ አካባቢ የሺዎችን ሕይወት ያዳነው ይህ ዶክተር በማን አለብኝነት መገደሉ ተሰምቷል። ነገሩ እንዲህ ነው። ይህ ወጣት ዶክተር እስራኤል ጥላሁን የተባለ ወጣትም ጉዞ በሚያደርግበት ሰዓት የአንድ መኪናን ስፖኪዮ ገጭቶ ይሰብራል። በዚህ መሃል ታዲያ ስፖኪዮ የተሰበረበት ሰው ይወርድና በማን አለብኝነት ይህንን ዶክተር ሁለት ጊዜ ተኩሶ እንደገደለው ተሰምቷል። ይህ የሆነው መሃል አዲስ አበባ ቦሌ ከዛውም አትላስ አካባቢ መሆኑን ሰምተናል። የሺዎችን ህይወት ያዳነው ይህ ድንቅ ወጣትም በማይረባ ለዛውም 8000 ብር በማይሞላ ስፖኪዮ ምክንያትም ህይወቱን ማጣቱ ተሰምቷል። የበርካቶችን ህይወት ይታደጋል ተብሎ ሲጠበቅ የነበረው ዶክተርም በማን አለብኝነትና እጅግ ዘግናኝ በሆነ ሁኔታ በአንድ ግለሰብ መገደሉን ተከትሎም በርካቶችም ተቃውሟቸውን በማህበራዊ ገጽ ላይ እያሰሙ ስለመሆኑ በጣም ነው የሚያሳፈረው። አሁን ላይ አዲስ አበባ ውስጥ በቃ እንደፈለግ ወንጀል ትሰራለህ፣ ሚዝ የለም፣ የሚከስ የለም፣ በቃ ትታለፋለህ። እና ሁሉም ሰው የፈለገውን እንደፈለገ እንዲያደርግ እድል ሰጥቷል ይህ ነገር። እና በተቻለ መጠን ለሁሉም ሰው ፍትህ ቢሰጥ ጥሩ ነው እላሉ። ወይ ፍትህ የሚሰጥ አካል ካለ እኔ ምን ይሁን ነገር እኮ ልነግርህ ይቅር በቃ ተው። በጣም የሚያስጠላኝ ባህሪ ማለት ነው፣ በጣም የሚያስጠላኝ ባህሪ ማትናገር ከሆነ ለምን ታጓገለች? ሰው ሰው ወሬኛ ታስብላለች። እሱ እና እሺ የሆነ ነገር ላማክረህ ነበረ። ምንድን ነው እሱ? ይኸውልህ ምን መሰለህ ይቅርበቃወይኔ ኧረ ወይኔ ኧረ ወይኔ ለወሬ ማሽን ልታስብኝ ነው እንዴ አንቺ? ማታወሪ ከሆነ ለምን ታጓጊያለሽ? ሰው እናትህ በእናታችሁ አንተ እያያዝ ነው አይደለ? ትች ወንድሜ ማታወሪ ከሆነ ዝም ማለት ነው። ማውራ ነገር አለ ለስማኝ። ምንድን ነው የእንትን አይ ግን ተወቅቶ ላጨረሱልን ወሬ አጀምሩ። በቃ ወይ አለመናገር ነው ወይስ ከመጨረሻው መጨረስ ነው ያለባችሁ። አታጓጉ። ድሮ አብጅ ያልነበረ አንዳመ ከስድስት ወር ይገባኛል። እብዶች ማለት ነው። እብዶች በነገራችን ላይ ውሻና እብድ በጣም ከሚለየው ጥሩ ነገር ቤቱን አይረሳም። ፓስተር የሚለው እኔ ያው ትች አለው ፓስተርነቱን። ማንም በዚች ቤተክርስቲያን ውስጥ
መምህር ምናምን እንዲለኝ አልፈልግም። አደለውም እቺ ቤተክርስቲያን በቀኖና የታገዘ ለእያንዳንዱ ከዝም ብሎ ስም አይለጠፍም እና ስም ሲሬስ ነው እና ቢኒያም ብሉኝ። ስለዚህ እኔ ደስ ብሎኝ ነው የምኖረው። ከዛ በተረፈም በእውነት ለመናገር ምንም ፍለጋ አይደለም። ድሮም ሳወራ የነበረው አሁንም ወደ እናት ቅድስት ቤተክርስቲያን ምንም ነገር ፈልጌ ሳይሆን ልጅነት አግኝቼ ነው የመጣሁት። ሁላችሁም ከልብ ነው የማመሰግነው፣ በጸሎት ያሰባችሁኝ፣ የረዳችሁኝ፣ ያገዛችሁኝ። ያው ፍቅረ ኢየሱስ ነው የክርስትና ስሜና የምትገለጡበት ጊዜ አለ፣ ለሁሉም ጊዜ አለው አይደል? የግል አካውንት እና የግል ቸርች ቢሆን ኖሮ እንደኔ ዮናታን አክሊሉ እንደ ሌሎቹ ቢሆን ኖሮ ሁሉንም ከነ ምናምኑ አስረክብ ነበር ወደ ኦርቶዶክስ ማለት ነው። ያው ግን ምናልባት የሽኝት ፕሮግራም ሊያደርጉልኝ ይችላሉ ብዬ ተስፋ አደርጋለሁ። እንኳን ወደ እውነተኛይቱ ቤተክርስቲያን ተቀላቀልክ ብለው ማለት ነው። የሐረር መንገድን ስጓዝ ነው የሚያስታውሰኝና በቀረብኳት ቁጥር ዛሬ የሐሙስ ከሐሙስ የጸሎት መጽሐፍቶቿ ምን አንብባችኋል? እስኪ ቅረቧት እና እነ ቀለሜ ታውቃላችሁ ዲያቆንን ይላሉ። ሲግዝ ተናገሩ ስቶ የለም አቃት አለው እኮ ምናምን ይላል እና ሳይደርስ ማለት ነው። ጠዋት ከእንቅልፌ ስነሳ ፓስተር ቢኒያም ሽታዬ ወደ ኦርቶዶክስ ተዋህዶ ቅድስት ቤተክርስቲያናችን ኮንቨርት እንዳደረገ ሰማው። በጣም በጣም ደስ ብሎኛል። ያው የጠፋ ነፍስ ስትመለስ በሰማይ የሚደረገው ታላቅ ደስታ አለ። እኛም ኦርቶዶክሳውያን የተዋህዶ ልጆች እጅግ በጣም ደስ ብሎናል። እንግዲህ ሌሎች የጠፋችሁት ወንድሞቻችን ወደ ቀደመችው ወደ ቀጥተኛይቱ መንገድ እንድትመጡ ስንል ጥሪያችን እናስተላልፋለን። እጅግ በጣም ደስ ብሎናል ወንድማችን፣ በርታ። 42 ቁጥር እናስገቢው። ነርስ ነርስዬ ናግባ። ነርስዬ ደስ ይላል። እየተራመድክ ነው የመጣው? በቃ ረዛ ብዙ ነገሮች ተበላሽተዋል። ምን ስታር ምንድን ነው የሚበላው? ምንድን ነው ውስጥ ያለው? ተቅማጥ አለብህ ደግሞ። እሱ ወረቀት ላይ አይናገርም። እዚህ ሽንት ቤት ተጠቅማል። ፊቱ ላይ ተገምታል። ቤት ሄደ ይዘህ የምትመጣው እሰጥሃለሁ። መግደኛ አላት በለው። እሺ፣ ግብረ ስጋ ግንኙነት አድርጋል በቅርብ ጊዜ? እንዳታረግ ውጤቱ እስኪሰማ ድረስ። ጭንቀት አለ። ሄርሶ ሰርቪያ አለብህ። ባይዘ ቆይ አዝላለሁ። እንዳልኩ ቀዝነ ዘና ነገ እናወራለን። አስወጭልኝ። መታከም የምፈልገው ቶማስ ጌጄ ነው። የት እንዳለ የሚያውቅ ሰው ካለ ንገሩኝ እስኪ፣ እባካችሁ ንገሩኝ። አንተ ሲጀመር በጣም ያበዛል መሰለህ። በቃ በጣም እያሳበድከኝ ነው። ውሻ ነገር ነህ አንተ ግን ውሻ። ውሻ የቤት እንስሳ ነው፣ ተወዳጅ ነው። በዛ ላይ በጣም ውድና ታማኝ ነገር ነው። ሚስቴ እንዲህ ልትለኝ ይፈልጋል። ከየትም አይመጣም እንዲህ አይነት ሲቆላው ነርስ ይጠብሳል። ጓደኛ አንድ ብር እና ፍቅራቸው ሲያስቀና ነው ምሌን ያባል። በቃ እንደዚህ ፍዝዝ ብሎ ያታል እሱ። እሷም እዛ ድፍረ ሳይን ውስጥ ኤድስና ጨብጥ ትፈልጋለች። ፍቅር ይቀፋል ምላባ። በቃ እሱም ከእሷ ጋር ከገጠመ ጀምሮ በቃ ወሬው እንዳለ ከሆስፒታል በር አልሻገር ብሏል። ምሳሌ የሚሰጠው በሜዲካል እቃ ነው። ፍቅራቸው በአንስቴዚያ እንደሚቀጥል ገና የዛኔ ከጅንጀናቸው ነው የተረዳሁት። አንተ የዛኔ ሲጠበሱ ቴሌግራም ላይ ይሰካከሱታል ነው የምልህ። መቼ እንትና ይሰክሱናል፣ ስም አልጠራም። እሷ ምን ትለዋለች? እኔ ጫማና ሱሪው ማች የማያደርገው እንዳይመቸኝ ምናምን ነገር ትለዋለች። በቅጡ እኮ አንገቷና ፊቷ ላይ ያለው ሜካፕ ማች አያደርግም። እረፉ ሴቶች እረፉ። እናት እሱ ቢቀጥላል አያርፍም። እኛ ቤት እኮ በሳምንት አንዴ ነው ሽሮ የሚሰራው። ስትል ሌላ ውስጥ ጾማችሁ ነበር የምታድሩት? ኡፍ ልብ
ልቤን ተባሽት በቃ ያርግላችሁ ያጣፍጥላችሁ ገሬ ዘኔ ነበር ነው ተረደውት እንደዚህ ዲፕ እንደምትገቡ ማለት ነው ተቃውን ማጭራሽ ሌላ ታሪክ ገብታችኋል እሱም እሱ አጋ ቆይቶ ሲመጣ ምናምን በረኪና በረኪና ነው የሚሸጠኝ ሶዲየም ባይካርቦኔት ምናምን በቃ ቅልቅል ይላል ትንሽ እናደርጓት ባንድ ጄ ሰሪንጅ ባንድ ጄ የሰገራ ናሙና መቀነሻ ቀይጄ ሰርጋጁ ላይ እስከጨፍር ቸኩያል ያርግላችሁ ለማንኛውም የከፍታ ያርገው አንደበር እንደዚህ ግን አፈኩ አበሽሽ በተለይ እኛ አበሽሽ ማጋነን ላይ ችግር አለብን በጣም ነገሮች እናጋነናል አታጋኑ በዬ ስንት 9 ቢሊዮን ጊዜ አልተናገርኩ አዲ ያራዝ ያጋነንኩታ ብቻ ከሊሚት አንለፍ ለማለት ነው ማሽ ላቭ ላቭ ኢዝ ብላይንድ ፍቅር ሲዝም ወዳጆች አዲስ አበባ ውስጥ ሂዩማን ሄር ማስለበስ የገንዘብ ቅጣት ሊያስቀጣ ነው ከተፈጠረው ጸጉር ውጪ ሂዩማን ሄር አስደርገው የመስተንግዶ ስራ የሚያሰሩ ተቋማት የገንዘብ ቅጣት እንደሚያስቀጣቸው ተገለጸ ከተፈጠረው ጸጉር ውጪ ሂዩማን ሄር አስደርገው የመስተንግዶ ስራ የሚያሰሩ የሆቴልና መሰል ተቋማት በገንዘብ ቅጣት ሊያስቀጣቸው እንደሚችል የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ አስታውቋል ቢሮው በሆቴልና መሰል አገልግሎት ሰጪ ተቋማት የሚሰሩ ባለሙያዎች ከደንብ ልብስ ባሻገር በውበት አጠባበቅና የጌጣጌጥ አጠቃቀም ስነ ስርዓት ጋር ተያይዞ የደንብ ረቂቅ አውጥቷል በደንብ ረቂቁ መሰረት የመስተንግዶ ስራ የሚሰሩ ባለሙያዎች ከሂዩማን ሄር ውጪ የተፈጠረ ጸጉራቸውንም ቢሆን ለቀው መስራት እንደሌለባቸው ረቂቅ ደንቡ ይከለክላል ይህም የመስተንግዶ አገልግሎት በሚሰጥበት ወቅት ጸጉራቸው ምግብ ውስጥ እንዳይገባና ንጽህናውን ጠብቆ እንዲቀርብ ያስችላል ተብሏል በመሆኑም በመስተንግዶ ስራ የተሰማሩ ሰዎች ጸጉራቸውን ሰብስቦ ማስያዝ ይኖርባቸዋል ነው የተባለው ጌጣጌጥን በተመለከተም ተንጠልጣይ ያልሆነ ልጥፍ የጆሮ ጌጥን ማድረግ እንደሚገባም ረቂቁ ይከለክላል ከአንድ በላይ ጆሮ ጌጥ ማድረግንም ረቂቁ እንደማይፈቅድ ገልጿል በሌላ በኩል የእጅ ጌጣጌጦችን አድርጎ የመስተንግዶ ስራ መስራት እንደማይቻል ረቂቁ በዝርዝር አካቷል ከቃል ኪዳን ቀለበት ውጪ እጅ ጣት ቀለበት ማድረግ ክልክል መሆኑ ካንቺን አግንቼ አብረን ሁለት ስንለያይ ሁሌ ባዶ ይሆንክ ይመስለኛል ለምን ብሬን ጨርሼ ነው አቤል ተስፋይ ወይም ዘ ዊኬንድ ኢትዮጵያ ሊመጣ ነው ያስደነገጠኝና ያስገረመኝ ግን መምጣቱ አይደለም ያስገረመኝ ምንድነው የኮንሰርቱ ትኬት ዋጋ እስኪ በጋራ እናያቸው እዚህ ጋር እንደምትመለከቱት ከፍተኛው ትኬትና ውዱ ትኬት ጎልደን VVIP የሚባለው ትኬት ነው የዚህም ትኬት ዋጋ $550 ወይም 30 ሺህ ብር ነው ሁለተኛውና ከጎልደን VVIP ዝቅ የሚለው ትኬት ደግሞ እዚህ ጋር እንደምትመለከቱት $270 ወይም 15 ሺህ ብር ነው ከVVIP ደግሞ ዝቅ የሚለው ትኬት እዚህ ጋር እንደምትመለከቱት $180 ወይም 10 ሺህ ብር ነው የመጨረሻውና ዝቅተኛው ትኬት $90 ወይም 5 ሺህ ብር ነው ምንድነው ቆይ እኔ ብቻ ነኝ የደነገጥኩት ሶ እናንተም እንደኔ ደንግጣችኋል አሁንት ሊመጡ ነው እንደዚህ ከሆነ ያው ከዘ ዊኬንድ አንሳር ያን ያሉ ድ ነው በያላስም ኮሜዲያን መሆን የሚፈልገ የነበረ ሰው ዶክተር ሲሆን ምን እንደሚፈጠር አሳያችኋል እንኳን ደስ አለ ባለቤት ሴት ልጅ በሰላም ተገላግላለች እንት በጣም ነው ማመሰግነው እስቲ ለያት ለያት እስቲ እስቲ ተምረ እስቲ አባትሽኒ ይሁት ቀና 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 ምቃልደሙ ፊትህን ብታየው እንዴት እንደምታስቅ ልጄን ገደልካት ባክስ ቀልድ ነው መጀመሪያውኑ ሞታን የተወለደችው የድሬ ልጅ ፈተና ሽውጥቀላ አላለፍኩም አባዬ ቃም በያል ነበር ቀሜ ነበርኩ ምንድን ነው ቀምከው በለጪ ማን ጋር በለጪ ቀማለ ልጅ ያል ነበር የተባልከው ስለሌለኩ ነበር ቃሜ ተባልኩ ነው አቀመም ወይ ስለሌለኩ ነው እሱ ምን ነው አላከን ሱማን አስገባ እሺ ፋሲካ በስከረም ጥቅም ትበል ማካራም ተቀምጥ ዳዳ ዳክተር አካዴሚ መካት ያገምብሳኔ አንዴ ማለት እሺ ደውበልልኝ ማስከራም አካዴሚ መካቢ ሚያዚያ ተቀምጥ ዳዳ ታስቋም ቋግሞ ከዚህ ሞገስ እሺ ቤተሰቦች ዛሬዎቹ ቪዲዮዎች እነዚህን ይመስሉ ነበር እስካሁን አይታችሁ ላይክ ካላረጋችሁ ላይክ በማድረግ ሰብስክራይብ ካላረጋችሁ ሰብስክራይብ በማድረግ ቻናሉ ቤተሰብ እንድትሆኑ ፈልጋለሁ በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ